በአማራ ክልል የተከሰቱ ግጭቶች በህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ሊያሳረፉት ተጽዕኖ ከፍተኛ ነው ያሉት አቶ ገዱ ለግጭቶቹ መንስኤ የሆኑ የህብረተሰቡ ጥያቄዎችን ለመፍታት መሰረታዊ ስምምነት ላይ መደረሱንም ተናግረዋል። ከቅርብ ጊዜ ወዲህ እየተደጋገሙ ያሉትን ግጭቶች ለመፍታት መንግስት ከህብረተሰቡ ጋር ሰፊ ውይይት አድርጓል። ከሴቶች ከወጣቶች ከሃይማኖት መሪዎች ከሽማግሌዎች እና ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በብዙዎቹ ጉዳዮች ላይ መግባባት ተችሏል። በተለይም በሰላም ጉዳይ ላይ ከሁሉም የህብረተሰብ ክፍል ጋር ማለት ይቻላል በሰላም አስፈላጊነት ላይ እና በህግ የበላይነት ላይ ለመግባባት ጥረት ተደርጓል። ህዝቡ አንዱ ይሄ ነው የተሰራው ስራ። ሁለተኛ ህዝቡ የሚያነሳቸውን ጥያቄዎች እንደያግባባቸው ምላሽ ለመስጠት አመራሩ ዝርዝር ግምገማ አካሂዷል። ሰሞኑን በባዕድን ደረጃ የሚሆን በፌደራል ደረጃ በኢህአዴግ ደረጃ በአጠቃላይ ህብረተሰቡ የሚያነሳቸውን ችግሮች በተመለከተ ዝርዝር የሆነ ግምገማ ተካሂዷል። እነዚህ ችግሮቹ ህብረተሰቡ የሚያነሳቸው ችግሮች በመሰረቱ መፈታት እንዳለባቸው ስምምነት ላይ ተደርሷል። ችግሮቹ ደረጃ በደረጃ የሚፈቱበት አቅጣጫም ተቀምጧል። የጊዜ ጉዳይ ካልሆነ በስተቀር የማይፈታ ችግር የለም ማለት ነው። ይሁን እንጂ በጎንደር ከተማ አስተርጥሮ በቁጥጥር ስር የሚገኘው ኮሎኔል ደመቀ ዘውዱ በትላንትናውና በዛሬው ዕለት ተላልፎ ለፌደራል መንግስት ሊሰጥ ነው የሚል መሰረተ ቢስ መረጃ በህብረተሰቡ ውስጥ እየተሰራጨ እንደሚገኝና እውነታው ግን ከዚህ የተለየ እንደሆነ አቶ ገዱ ተናግሯል። ህብረተሰቡ እንዲያውቀው የምንፈልገው ነገር ግለሰቡ በወንጀል የተጠረጠረ ነው። በወንጀል የሚጠረጠር ሰው የሀገሪቱ ህግ በሚፈቅደው መሰረት በህግ መሰረት ግልጽነት በተሞላበት መንገድ በፍትህ ስርዓቱ መዳኘት ይኖርበታል። በዚህ በኩል ክልላችን ምንም አይነት ጥርጣሬ የለውም። መንግስት ተጠርጣሪውን ወደ ሌላ ቦታ መውሰድ ቢፈልግ ኑሮ ከተያዘበት ጊዜ ጀምሮ ማድረግ ይችል ነበር፣ መውሰድ ይችል ነበር። ነገር ግን ከዚህ ጋር በተያያዘ ህብረተሰቡ የሚያነሳቸው የተለያዩ ጥያቄዎች ስላሉ የህብረተሰቡን ስሜት ማዳመጥ አስፈላጊ ስለነበረና ህብረተሰቡ ለሚያነሳቸው ጥያቄዎች አክብሮት መስጠት ተገቢ ስለነበረ በዛው እንዲቆይ ሆኗል። የክልሉ ህዝብም የሚያነሳቸውን ትክክለኛ ጥያቄዎች ሽፋን በማድረግ የክልሉን ሰላምና ጸጥታ ለማናጋት የሚንቀሳቀሱ ኃይሎችን ከመንግስት ጋር ሆኖ እንዲታገል አቶ ገዱ ጥሪ አቅርበዋል። መንግስት ሰላም እንዲሰፍን አካባቢዎቹ እንዲረጋጉ እና የህግ የበላይነት እንዲረጋገጥ ዜጎች በተረጋጋ ሁኔታ ኑሯቸውን እንዲመሩ ለህይወታቸውና ለንብረታቸው ዋስትና እንዲያገኙ የሚያስችል እንቅስቃሴ በመንግስት በኩል እየተደረገ ስለሆነና ይህን ሁኔታ አጠናክሮ ለየት ባለ መንገድ ለመሄድ ዝግጅት እየተደረገ ስለሆነ ህዝቡ እንደተለመደው የሰላሙ ባለቤት የህግ የበላይነት እንዲሰፍን ሰላም እንዲሰፍን የሚጠበቅበትን ኃላፊነት ከክልሉ መንግስት ጋር እንዲሰለፍ በዚህ አጋጣሚ ጥሪዬን አስተላልፋለሁ።